ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ የሳፊ ፊሽ እንዴት እንደሚሰራ እንዴት እንደሚሆን ነው ማሳያችሁ። በጣም አሪፍ ነው፣ ቀላል ነው፣ ትወዱታላችሁ። ሳፊ ብዙ ጊዜ ወደ አረቦች ነው የሚመገቡት፣ ሚድል ኢስት ነው፣ ግን በጣም ምርጥና አሪፍ ነው። ሳፊ ስትገዙ ደግሞ ትንንሾቹን ግዙ፣ ትልልቆቹ ብዙ አይጣፍጡም፣ ትንንሾቹ ግን ይጣፍጣሉ። አሁን ወደ አሰራሩ እንዴት እንደሚሰራና ምን እንደሚያስፈልገኝ ወደዛ እንሄዳለን ማለት ነው። እሺ መጀመሪያ ከአሳዎቻችን እንጀምራለን። እዚህ ጋር ሳፊ አሳ አለኝ። ሳፊ ነው ዛሬ የምሰራላችሁ። ሳፊ አሳ ስትሰሩ በደንብ አድርጋችሁ ጽድት አድርጋችሁ ጠቡ። እዚህ ጋር መሳላ አለኝ። መሳላ ማለት ያው ቅመም ነው፣ የአሳ ቅመሞች አሉ፣ እሱን ተጠቀሙ። ነጭ ሽንኩርት፣ ዘይት ያስፈልገናል፣ ጨው ያስፈልገናል። መጀመሪያ ይሄንን አሳውን በደንብ እንላውሰዋለን። ቀጣዩን ደግሞ አብረን እናያለን። እንደነገርኳችሁ ሳፊያችሁን ሁሉ ጊዜ በደንብ አድርጋችሁ ማጠብ አለባችሁ። ንጹህ ሳህን ላይ ታረጋላችሁ። ከዛ ምንድነው የምናደርገው መሰላችሁ? ዘይት እንጨምራለን። ዘይት እናፈሳለን። ጨዋችንን እንጨምራለን። ከዛ ነጭ ሽንኩርታችንንም እንጨምራለን። ከዛ ቅመሞችን እንጨምርና ቅመማችንን በደንብ እንለውሰውና ለአንድ ሰዓት ፍሪጅ እናስቀምጣለን። ከፈለጋችሁ ከዛ በላይም ታስቀምጡላላችሁ ማለት ነው። ከዛ ቀጣዩን አብረን እናያለን። ለአንድ ሰዓት ፍሪጅ አስቀምጣለሁ። ቀጣዩን ቪዲዮ ደግሞ እናያለን። ሌሎችም የሚያስፈልጉናሉ፣ እነሱን ደግሞ ገልጻለሁ። እሺ ይኸውላችሁ እዚህ ጋር ኤግፕላንት አለኝ። እኔ የተለያየ ነው የገዛሁት። የተለያየ አለ፣ ብዙ አይነት አለ። ይሄንን ነው የገዛሁት። እናንተ የፈለጋችሁ መጠቀም ትችላላችሁ። መጀመሪያ ኤግፕላንታችንን እጠብሳለሁ ማለት ነው። ለምንድን ነው? ቆርጠን ከትፈን ካስቀመጥነው ይጠቁራል። ስለዚህ መጀመሪያ ኤግፕላንታችንን እንጠብሳለን ማለት ነው። ቀጣዩን አብረን እናያለን። እሺ ዘይት ጨምራላችሁ። መጥበሻ ላይ ዘይታችሁ መጋል አለበት። ከዛ ምን እናደርጋለን? ኤግፕላንታችንን እንጠብሳለን ማለት ነው። በቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ ተጠብሶ አብቅቷል። እዚህ ጋር ምርጥ ሆኗል። በጣም አሪፍ ሆኗል። እንደዚህ ብራውን ሆኗል። ቀጣዩን አብረን እናያለን። እሺ ይኸውላችሁ ሩዜን ቀቅዬ አዘጋጅቻለሁ። እናንተ ግን ከፈለጋችሁ ቀቅላችሁ የተሰራውን ነገር ሁሉ ላይ ማድረግ ትችላላችሁ። እኔ ሩዜን ቀቅዬ አዘጋጅቻለሁ። ቀጣዩን አብረን እናያለን። እሺ ሌላው ደግሞ የሚያስፈልገን ሽንኩርት ያስፈልገናል። እዚህ ጋር ዘቢብ ያስፈልገናል። የፈለጋችሁን ዘቢብ መጠቀም ትችላላችሁ። አሁን አሳውን እንጠብሳለን። ከዛ ቀጣዩን ደግሞ አብረን እናያለን። ዘይት ታረጋላችሁ። ዘይታችሁ መጋል አለበት። ከዛ ምንድነው የምናደርገው መሰላችሁ? ሳፊያችንን እንጠብሳለን። ለ3 ደቂቃ እንጠብሳለን። እሺ ይኸውላችሁ አሳችንን ጠብሰን ወደ ጎን አድርገናል። ይሄንን ዘይት እንዳትደፉት ወይም ቀንሳችሁ አስቀምጡ። ለሩዝ ላይ እንጨምረውና ለሩዙ ምርጥ ቴስት ይሰጣል፣ ከለር ይሰጣል እርድ ስላለው። ቀጣዩን አብረን እናያለን። መጥበሻ ትዳላችሁ። ከዛ ዘይት ታረጋላችሁ። ዘይታችሁ ይግላል። ከዛ ምን እንጨምራለን? ሽንኩርታችንን እንጠብሳለን። ሽንኩርታችንን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ሽንኩርታችን እንደዚህ ተጠብሷል። ከዛ ምን እንጨምራለን? ቴምራችንን እንጨምርና ቴምራችንን ትንሽ አብረን እንጠብሰዋለን። ከዛ ቀጣዩን አብረን እናያለን ማለት ነው። በጠረጴዛ ዙሪያ እንገናኛለን ማለት ነው። ከዛ አሳውን ሶሱን አንድ ላይ አሳያችኋለሁ ማለት ነው። በቃ ይሄንን አብራችሁ እንዲያርጋችሁ ጠብሳላችሁ። በቃ ከዛ ምርጥና አሪፍ ይመጣልናል ማለት ነው።
እሺ ይኸውላችሁ ከፈለጋችሁ ሳህን ላይ እንደዚህ ታረጋላችሁ። ዘይት ከፈለጋችሁ ደግሞ ጥዳችሁ በድስት ማድረግ ትችላላችሁ። እኔ ያለንም የጠበስነውን ዘይት ከለር እንዲሰጠን እንደዚህ እናረግበታለን። እንደዚህ እናፈሳለን። ከዛ ቀጣዩን አብረን እናያለን። እሺ ዘይታችንን እንዲያርገናል ከለር ሰጥቶናል። ከዛ ኤግ ፕላንታችንን ወስደን ይሁን እንዲቆጭ እናረጋዋለን። አያችሁ እንዴት እንደሚያምር። ከዛ ቀጣዩን ደግሞ እናያለን። እሺ ኤግ ፕላንታችንን አስቀምጠናል። አሁን ምንድነው የምናደርገው? አሳችንን እናስቀምጣለን። በጎን እንደዚህ እናስቀምጣለን ማለት ነው። እንደዚህ አርገን በጎን እናረጋለን። ከዛ ሽንኩርታችንንና ዘቢባችንን ደግሞ እናፈሳለን። ላዩ ላይ እንደዚህ እናረጋለን። ከዛ ቀጣዩን ደግሞ አብረን እናያለን። እሺ ከዛ ምን እናረጋለን? ቲማቲማችንን እንደዚህ ደግሞ እናረጋለን። ቲማቲማችንን ቶፕ እናረጋለን። ከዛ እርጥብ ቅጠላችንን አያችሁ ዋው እንዴት እንደሚያምር ከላዩ ላይ እናረጋለን። ከዛ ሎሚ እንደዚህ እናስቀምጣለን። ከዛ በቃ የዛሬ ሳፊ ቪዲዮ ይሄ ነበር። በጣም ምርጥና አሪፍ ነው። ብዙ ጊዜ ገልፍ አረቦች ይመገቡታል። በጣም ቆንጆ ቪዲዮ ነው። ትወዱታላችሁ። ትንሾቹ ደግሞ ሳፊ ስትጠቀሙ ትንሾቹን ግዙ። ትልቆቹ ብዙ አይጣፍጡም። ትንሾቹ ናቸው የሚጣፍጡት። በሌላ ስራ እስከምንገናኝ ለዛሬ የሳፊ ቪዲዮ ነበር። ስሩና ሞክሩ፣ ተመገቡት። ለዛሬ ነበረ። ቻው።